Hallelujah, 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 hallelujah. ሰላም የተወደዳችሁ እግዚአብሔር ሰዎች እንደምን አላችሁ? ባለም ዙሪያ ያላችሁ ቅዱሳን እህቶቼና ወንድሞቼ ዛሬ ደግሞ ከእናንተ ጋር ደግሞ እግዚአብሔር ቃል አካፍላችኋለሁ። ብዙ ባይሆንም እንኳን ግን ለጌታችን ለኢየሱስ ክርስቶስ የልደት በዓል አከበራችሁ በጣም ደስ ብሎኛል። እኔም በዚህ አጋጣሚ ወደ ሌላ ክፍለ ሀገር ለወንጌል አገልግሎት ሄዳለሁ። እንድትጸልዩልኝ በዚህ አጋጣሚ አሳስባችኋለሁ። እግዚአብሔር ከእናንተ ጋር ይሁን። መጽሐፍ ቅዱስ ሲናገር ሕፃን ተወልዶልናል ወንድ ልጅ ተሰጥቶናል አለቅነት በጫንቃው ላይ ነው ይላል። መጽሐፍ ቅዱስ ሲናገር የሰላም አለቃ ይላል እና ክርስቶስ ሰላማችን ነው። እርሱ የምንድነው? የሰላም አለቃ ነው። እግዚአብሔር ከኛ ጋር እንዲታረቅ ሰላም የሚሆነው ኢየሱስ ክርስቶስ ስጦታ የሆነው ፓኬጅ የሆነው ክርስቶስ ኢየሱስ ወደዚህ ምድር ላከው። ከቅድስት ድንግል ማርያም የተወለደው መዳህኒታችን ኢየሱስ ክርስቶስ ነው። ለዛ ነው መላእክቶች ምን አሉ? ለነዛ እረኞች ነው መዳህኒት ተወልዶላችኋል፣ እርሱም ደግሞ ከኃጢአት ሁሉ የሚያድን። ክብር ለኢየሱስ። በዳዊት ከተማ እነሆም በቤተልሔም ከተማ ሃሌሉያ ኢየሱስ ክርስቶስ ምን ሆነ? ተወልዶላችኋል እና ደስ ይበላችሁ አላቸው ይላል መጽሐፍ ቅዱስ ሲናገር። ዛሬ ወገኖቼ ወይ በዓለም ዙሪያ ያላችሁ እህቶቼና ወንድሞቼ ደስ ይበላችሁ። ለምን? የኃጢአት ስርየት መድኃኒት አግኝታችኋል። አግኝተናል ሁላችንም በክርስቶስ ኢየሱስ በማመናችን። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል ይላል። ስለዚህ ከካንሰር ሁሉ የሚበልጥ ከሁሉ በሽታ ሁሉ የሚበልጥ የከፋ ማን ነው ብትሉ የኃጢአት በሽታ ነው። ይህን ኃጢአት እግዚአብሔር በልጁ በኢየሱስ ደም አነጻ። ክብር ለጌታ። ስለዚህ በጌታ በኢየሱስ ክርስቶስ ስም ለእናንተ ደስታ ይሁን፣ ሰላም ይሁንላችሁ ለቤታችሁ። እነሆ ይህን በዓል ስታከብሩ ጌታ እንድታመሰግኑ በነገር ሁሉ እግዚአብሔር የሰጠን ስጦታ እንድታከብሩ። ከዚህ የተነሳ ነው ለሰዎች ስጦታ የምንሰጠው አይደለም። እግዚአብሔር ከሰጠን ስጦታ የተነሳ ለሰዎች ፍቅራችን የምንገልጽበት የተለያየ እቃዎች እንሰጣለን በዚህ ቀን። ክብር ለጌታ። ስለዚህ እግዚአብሔር ባላችሁበት እግዚአብሔር ይባርካችሁ። ሰላም ለእናንተ ይሁን። እግዚአብሔር በነገር ሁሉ ከእናንተ ጋር ይሁን። ጌታ ኢየሱስ የተባረከ ይሁን። ይህን ቃል ሰጣችኋለሁ። ሃሌሉያ። በኢሳያስ መጽሐፍ ምዕራፍ 9 ቁጥር 6 እና 7 ላይ ይህን ቃል አንብቤላችሁ ተባረካችኋለሁ። ለመባረክ ነው ብዙ ጊዜ አልወስድባችሁ። የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። ኢየሱስ ክርስቶስ ያድናል። ጌታ ኢየሱስ ምንድን ነው? ጌታ ነው። ሃሌሉያ። እንደዚህ ነው፣ ሕፃን ተወልዶልናል ወንድ ልጅ ተሰጥቶናል አለቅነት በጫንቃው ላይ ነው። አለቅነት በጫንቃው ላይ ሆና ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናው ይደግፈው ዘንድ በዳዊት ዙፋን በመንግስቱ ላይ አለቅነቱ ይበዛል። ለሰላሙ ፍጻሜ የለውም፣ የእግዚአብሔር ቅናት ይህን ያደርጋል። ሃሌሉያ። ለሰላሙ ፍጻሜ የሌለው ለመንግስቱ መጨረሻ የሌለው የእግዚአብሔር ልጅ ኢየሱስ ተሰጥቶናል። ተሰጥቶሻል፣ ተሰጥቷል። በጌታ ደስ ይበልህ፣ ደስ ይበልሽ ወንድሜ፣ እህቴ፣ ወንድሜ። እግዚአብሔር ባላችሁበት ይሄን ስጦታ ተቀብላችሁ እንድታመሰግኑት እግዚአብሔር በነገር ሁሉ እግዚአብሔር እንድናመሰግነው እግዚአብሔር ይፈልጋል። ክብር ለኢየሱስ ይሁን። መላእክቶችም ሰላም እንሆ ለምድር አሉ፣ ክብር ለእግዚአብሔር አሉ። ክብር ለጌታ ይሁን። ስለዚህ ከመላእክቶች ጋር አብረን ጌታ እናከብራለን። ይሄን በዓል ወገኖቼ ዝም ብለን አናየው፣ እግዚአብሔርን የምናመሰግንበት ነው። ኢየሱስ ክርስቶስ ጌታን የመጣው ወገኖቼ ወይ ሰላምን ሊሰጥ ነው። እርሱ ሰላማችሁ ነው። እርሱ ሰላማችን ነው። እርሱ የሰላም አለቃ ነው። ለሰላሙ ፍጻሜ የለው፣ ለመንግስቱ ደግሞ መጨረሻ የለው። የእግዚአብሔር ቅናት ይህን ያደርጋል። ክብር ለኢየሱስ ይሁን። ጌታ ባላችሁበት ይባርካችሁ። አብረን እናመሰግናለን። ጌታ ሆይ ተባረክ፣ በነገር ሁሉ ተባረክ። በኢየሱስ እህቶችን ወንድሞችን በዚህ በዓል እንድትባርካቸው፣ ሰላም እንዲበዛላቸው በኢየሱስም ጸልያለሁ። አንተን ለማታውቅ ነፍስ ደግሞ አንተ እንድታውቅ በጌታ በኢየሱስም አምና እንድድን ይሄን ስጦታ እንድትቀበል በእምነት እነሆ የዘላለም መንግስት የዘላለም ህይወት ነውና ክርስቶስ የሰጠን። አቤቱ እግዚአብሔር ከጨለማው ስልጣን ወደ እግዚአብሔር መንግስት የሚመለሱ በዚህ እነሆ እግዚአብሔር ሆይ በዓለም ዙሪያ እንጸልያለን። አምላካችን አባታችን ሀገራችን አስብ፣ ኤርትራን፣ ኢትዮጵያ እግዚአብሔር ሆይ ባለንበት አሜሪካን፣ ካናዳ፣ አውሮፓያኖች፣ አውስትራሊያ፣ ኒውዚላንዶችን፣ አውሮፓያኖችን፣ አረብ ካንትሪዎችን በኢየሱስ እንድትባርክ ጸለይ። ጂሰስ ኔም አሜን። ሃሌሉያ፣ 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 ሃሌሉያ። Hallelujah!